ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እንኳን ለአዲሱ አመት በሰላምና በጤና ደረሳችሁ እያልኩኝ ፈጣሪ ዘመኑን የተባረከ ዘመን ያድርግልን አገራችንንም ሰላም ያድርግልን። በዛሬው ቪዲዮዬ ለአዲስ አመት አበባ የመሰለ ቆንጆ ልስልስ ያለ የህብስት አሰራር ወይም የውሃ ዳቦ አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። በማቦካበት እቃ ውስጥ 350 ሚሊ ሊትር ለብ ያለ ውሃ አደርጋለሁ። አንድ የሻይ ማንኪያ ጨው፣ ሁለት የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ እርሾ፣ ሁለት የሻይ ማንኪያ እርድና አራት የሾርባ ማንኪያ ዘይት አስገብቼ በማንኪያ እያማሰልኩ ስኳሩንና ጨውን አማሟቸዋለሁ። ስኳሩና ጨውን አማሙቻቸዋለሁ። በላስቲክ ሸፍኜ ለ5 ደቂቃ ሞቅ ያለ ቦታ ላይ አስቀምጣለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። 1/4 ኩባያ ዳቦ ዱቄት አዘጋጅቻለሁ። ዱቄቱ ላይ 1 የሾርባ ማንኪያ ነጭ አዝሙድና ጥቁር አዝሙድ አንድ ላይ አቀላቅዬ ሽታ አድርጌ አዘጋጅቻለሁ። እሱን አደርግና አዋሃዳቸዋለሁ። ቅመሞቹ ሙሉ ለሙሉ እስኪዳረሱልን ድረስ በዚህ መልኩ እንደዚህ ያዋሃድን በሹካም ማዋድ እንችላለን እና ቀላቀላቸዋለን። በቅመሙ ፋንታ ቫኒላ አስገብተን መስራትም እንችላለን። ዱቄቱን እርሾ ውስጥ አስገባና በማሽን አብኩቼው መለሳለሁ። ሊጡን ሽት አድርጌ በማሽን አብኩቼዋለሁ። ኩፍ እስኪልልኝ ድረስ ሸፍኜ ሞቅ ያለ ቦታ ላይ ለአንድ ሰዓት ወይም በደንብ ኩፍ እስኪልልኝ ድረስ አስቀምጣለሁ። የማበስልባቸውን እቃዎች አዘጋጃለሁ። ሁለቱም የኬክ መጋገሪያ ናቸው። ከስር ክፍተት ስላላቸው ውሃ እንዳይገባበት በፎይል ሸፍኜና ውስጡን ደግሞ ዘይት ስፕሬ ነፍቼ አዘጋጃለሁ። እናንተ የምትጋግሩበት ከስር ክፍተት ከሌለው መሸፈንም አያስፈልግም። ሊጡ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። ሊጡን በማስተካከልበት ማጥለያ አደርግና 6 ቦታ እቆራረጣቸዋለሁ። ለህብስቱ 5ቱን ነው የምጠቀመው። አንደኛውን ቆራርጬ አነስ ያለ መሰለኝ ሊጥ ላይ ያደረኩ ሊጦቹን አድቦልብ ያዘጋጃቸዋለሁ። እስካሁን አብራችሁን ከሆናችሁ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱ። አሰራሬን አይታችሁ ከወደዳችሁት ኮሜንት ጻፉልኝ። ለጓደኞቻችሁ ሼር ማድረጉን አትርሱ። አዲስ የሆናችሁ ቤተሰቦችም እንኳን ደህና መጣችሁ። ድጋፋችሁ አብሮነታችሁ ሁሌም የሚቀጥል። አመሰግናለሁ። ሊጦቹን አድቦልብዬ ጨርሻለሁ። አድቦልብዬ ያዘጋጀኋቸው ሊጦች ደግሞ አንድ ባንድ እየዳመጥኩ ክብ ቅርጽ እየሰጠው አንዱን ባንዱ ላይ እየደራረብኩ አዘጋጃቸዋለሁ። የቀሩት ሊጦች እንዳይደርቁብኝ በላስቲክ ሸፍኛቸዋለሁ። አምስቱንም ሊጦች ዳምጬና አንዱን ባንዱ ላይ ደራርቤ አዘጋጅቻቸዋለሁ። በቀጭን ማማሰያ መሃል ለመሃል ቅርጽ ሰጠዋለሁ። አንደኛውን ተለቅነው ማደርገው ስለዚህ ከመሃል አንዱን ትንሽ ከፍ አደርጋለሁ። እናንተ ሁለቱ መቃቹ አንድ አይነት ከሆነ መሃል ለመሃል እኩል መቁረጥ አለባችሁ። የኔ አንዱ ከፍ ያለ ስለሆነ አንዱ አነስ ያለ ስለሆነ አንዱን ተለቅ አንዱን አነስ ነው ማደርገው። ሊጦቹን እንደዚህ ቅርጽ ከሰጠው በኋላ ከጫፍ ጀምሮ ይጠቀልላቸዋለሁ። ቅርጽ የሰጠውት ቦታ ላይ በቢላ ቆርጣለሁ። ሊጦ በጣም ትልቅ ስለሆነ ማቴን እንዳይቆርጥብኝ ቢላው ተጠንቅቄ ሊጦቹን ሁለት ቦታ ቆርጣቸዋለሁ። ሁለት የሚያምር ህብስት ነው መጋግረው። ሊጦቹን ወደ ማበስልበት እቃ ላይ አደርግና ሸፍኜ ለ20 ደቂቃ ትንሽ ኩፍ እስኪልልኝ ድረስ አስቀምጣቸዋለሁ። አነስ ያለው ሊጥ አነስተኛው የኬክ መጋገሪያ ውስጥ አደርጋለሁ። ተለቅ ያለውን ትልቁ የኬክ መጋገሪያ ውስጥ ነው ማደርገው። አሁን ሲታይ ሊጡ ትንሽ ያነሰ ነው የሚመስለው። ኩፍ ያለ ሲሄድ ግን እቃው ሙሉ ተደርጎ
ቆንጆ ነው የሚሆነው። ከላይ ትንሽ ያበባ ቅርጽ እንዲይዝ ከፈት ከፈት አደርጋለሁ። ሊጦቹ ትንሽ ኮፍ እስኪልሉኝ ድረስ ስቲም ማደርግበት ውሃ ጥዳለሁ። ተለቅ ባለ ድስት ውስጥ 8 ኩባያ ውሃ ጥጄ ሊፈላ ደርሷል። ያበባው ሊጥ አስገባና እሳቱን መካከለኛ ላይ አድርጌ ለአንድ ሰዓት አብስዬው መልሳለሁ። ያበባው ህብስት ከአንድ ሰዓት በኋላ ይሄን ይመስላል። በጣም ቆንጆ ሆኖ ነው የበሰለው። አውጥቼ አቀዘቅዘዋለሁ። ሁለተኛውን ህብስት አንደኛው እስኪበስል እንዳይበላሽብኝ ብዬ በኦቨን ያበሰልኩት። ያበባውን ዳቦ ሰርታችሁ ሞክሩት። በጣም ነው የምትወዱት። ልስልስ ብሎ ፍርፍር ያለ ዳቦ ነው የሆነው። ጣዕሙ ራሱ በጣም ቆንጆ ነው። ቅመሞቹን ካልወደዳችሁት በቫኒላ መስራት ትችላላችሁ። ሞክሩት። በጣም ነው የምትወዱት። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። በያላችሁበት መልካም አዲስ አመት። ደህና ሁኑ።